ሰላም ሰላም፣ የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን። በእያላችሁበት የፈጣሪ ሰላም ከእናንተ ጋር እንዲሆን እንመኛለን። ዛሬ አንድ አዲስ ሀሳብ ይዘንላችሁ መጥተናል። ይዘንላችሁ የመጣነው ሀሳብ ደግሞ እንዴት አድርገን በቀላሉ የምንፈልገውን ሰው መጥበስ እንችላለን፣ ወይም የመጥበስ ስትራቴጂን በተመለከተ የራሴን ሀሳብና አስተያየት አደርሳችኋለሁ። እናንተም ከዚህ በፊት ተጠቅማችሁት የነበረ የጠበሳ መንገድ ወይም ደግሞ የምትወዱት የሚያፈሩት ሰው ለማግኘት የምትጠቀሙበት ዘዴ ወይም አካሄድ ከነበራችሁ ከስር ጻፉልን፣ ሌሎች ከእናንተ ስለሚማሩ ማለት ነው። መቼስ ወደ ትዳር ወደ ወድ ፍቅር ውስጥ ስንገባ ጠበሳ ስትራቴጂ አንጠቀምም ማለት አንችልም። የተለያየ ሰው የተለያየ ዘዴ ትጠቀማል የሚፈልገውን ነገር ለማሳካት ማለት ነው። እና ዛሬ የምነግራችሁ ግን የሳይኮሎጂካል የሆነ ነገር ነው፣ ማለት በአይምሯችን የምንጠቀመው ነገር ነው። ለመጥበስ ገንዘብ፣ ሀብት፣ ዝና እነዚህን ነገሮች መጠቀም ሳይሆን ጭንቅላታችንን በመጠቀም እንዴት አድርገን የምንፈልገው ሰው በእጃችን ማስገባት እንችላለን የሚለው ላይ ወደ ራሴ ያደርሳችኋለሁ። በሌላ አነጋገር ጅንጀና እንደማለት ነው። እንግዲህ በዘመኑ ቋንቋ እንዴት አድርገን ብንጠቀም የበለጠ ውጤታማ እንሆናለን ለሚለው አንድ 10 ፖይንቶች አሉኝ። እንግዲህ ጅንጀናን ብንመለከት ወይም ጠበሳን ስንመለከት ይሄ የሆነ ኢቮሉሽነሪ ታክቲክ የሚባል ነገር ነው። ኢቮሉሽነሪ ታክቲክ ማለት ቀስ በቀስ የሚደረግ ነገር ስሩአውት ደይ ወይም በአንድ ቀን ሰውን የራሳችን ማግኘት አድርገን ለማግኘት ሳይሆን ቀስ በቀስ ያንን ሰው አስተሳሰቡን እየለወጥን ለእኛ ያለውን ስሜት እየቀየርን የእኛ ለማድረግ የምናደርግበት ጥረት ነው። ይሄ ቀስ በቀስ የምናደርገው ለውጥ ነው እንጂ በአንድ ቀን በእጃችን ለማስገባት አይደለም። በዚህ መሰረት 10 ቴክኒኮች እጅ ላይ ይገኛሉ። ከመጨረሻው ልጀምርላችሁ፣ ከ10ኛው ልጀምርላችሁ። በ10ኛ ደረጃ የተቀመጠው የጠበሳው የሚጅንጀና ዘዴ ምንድን ነው? አይን ላይን መተያየት ነው። በነገራችን ላይ ብዙ እህቶቻችን እና ወንድሞቻችን እንደዚህ አይን ላይን እየተያዩ መነጋገር እጅግ በጣም የሚያፍሩ ሰዎች እንዳሉ ይታወቃል። በተለይ እህቶች ማለት ነው። ከልምድም ከሃይማኖትም ከባህላችንም አንጻር ግን አይን ላይ እንደዚህ መተያየት እና ያ የምንፈልገውን ሰው አይን ውስጥ ማየትና ማተኮር ፍቅር ለመስራት ወይም ደግሞ ለመግባባት እጅግ በጣም ጠቃሚ ነገር ነው ብዬ አስባለሁ። የሌላ ሰውነት ክፍሉ ማየት አይደለም፣ እጆቹን ወይም ትከሻውን፣ አፍንጫውን፣ ከናፍርቱን ምናምን ማየት ሳይሆን አይኑ ከለሮች፣ ብዙ አይነት የአይነት ከለር አለ፣ ቡናማ አለ፣ የተለያዩ ከለሮች አሉ እንደየ አፈጣጠራችን ማለት ነው። ጠቆር ያለ አለ። ስለዚህ ያንን የአይን ፓርታችን ትኩር አድርጎ ማየት እና እዛ ላይ ትኩረት ማድረግ ኮንፊደንስ እንዳለን እና ያንን ሰው በፍቅር እና በእውነተኝነት መቅረብ እንደምንችል ያሳያል ማለት ነው። እና ይሄ ነገር ብናረግ ከዛ ውጭ ግን እንደዚህ እየዞርን ሌላ ቦታ እያየን እዚያ እያየን እንደዚህ ወደ ጣሪያ እያንጋጠጥን የምናወራ ከሆነ ወይ ፍላጎት የለንም ማለት ነው፣ ወይ አይን አፋሮች ነው ማለት ነው ብሎ ሊያመለክት ይችላል። እና እነዛ ባናረግ 9ኛ ትልቁ የጅንጀና ወይም የጠበሳ መንገድ የሚስብ ከለር ማድረግ ነው። በተለይ ወንዶች ምን ይወዳሉ መሰላችሁ? ሴት ልጅ ይሄ ቀይ በጣም ደስ የሚል ቀይ ሊፕስቲክ ስትቀባ፣ ቀይ ልብስ በጣም ሰዎችን የመማረክ አቅም አለው። እና ብዙ ሳይንቲስቶች እንደሚነግሩን ከሆነ ለፍቅር ቀይ ልብስ በጣም ሰዎችን የመማረክ አቅም አለው የሚል አስተሳሰብ አስቀምጠዋል። እና ይህንን ብንጠቀም ከዚህ ውጭ ግን እንደሚያምርብን ቀይ ብቻ አይደለም እንደሚያምርብን ደግሞ የቢጫ ሊሆኖች ላይ የተለያየ ሰማያዊ፣ ነጭ፣ ጥቁር ልብሶችን ከሰውነታችን ቅርጽ ጋር እና ከኛ ከለር ጋር የሚሄደውን በመብረጥ ያንን ከለር መጠቀም በጣም አስፈላጊና ጠቃሚ ነገር ነው። በእርግጥ ሰው ለማግኘት እነዚህን ነገሮች አድርጉ ማለት ሳይሆን ብናደርገው የበለጠ ይጠቅመናል የሚል አስተሳሰብ ነው ማሳደር ያለብን እና ይህንን መመልከት እንችላለን ማለት ነው። 3ኛ ሰውን በቀላሉ በእጃችን ለማስገባት ወይም ለመጥበስ ትልቅ ይጠቅማል ብዬ እኔ በኤክስፒሪየንስ የሚያየሁት ነገር ቀልድ ነው። በተለይ ወንዶች እህቶችን በእጃቸው ለማስገባት በጣም ቀልደኛ ወንዶች ይቀላቸዋል ብዬ አስባለሁ። እና አሁን ለምሳሌ ግግም ያለ ብልቅ ባለ ቋንቋ አፈቅርሻለሁ ከምትላት በቀልድ እንደምታፈቃት እንደምትወዳት ብትነግራት ሁለት አይነት አስተሳሰብ ታሳድራለች። ወይ ቀልዱን ነው ወይ ደግሞ እውነቱን ነው የሚል አስተሳሰብ ሊያዝርባት ይችላል። እና ነገሮችን ቁም ነገሮችን በቀልድ ማቅረብ እና መነጋገር እጅግ በጣም ይጠቅማል። ቀልድ ሲባል ግን ዝም ብሎ አዝግ የሆነ ነገር ማቅረብ ሳይሆን ስማርት መሆን ያስፈልጋል። ስማርት መሆን ማለት
መቀለል ያለበትን ነገሮችና መቀለል የለበትን ነገሮችን ማወቅ መቻል፣ ፈጣንና አዳዲስ ነገሮችን የማምጣት አቅም፣ አይምሯችን አዳዲስ ነገሮችን የማመንጨት አቅም ካለው። ለምሳሌ ቀልድ እኮ የሚፈጠረው የግድ አስበህበት አቅደህበት እሷን ሳገኛት እንደዚህ ብዬ ቀልድላታለሁ ብለህ ሳይሆን እዛው ባለው ነገር፣ በአካባቢው ላይ፣ በአየሩ ሁኔታ፣ በእሷ ባለባበስ፣ በአንተ ሁኔታ፣ በሚያጋጥማችሁ ነገር፣ ታክሲ ውስጥ ስትሄዱ ወይም ስልክ ላይ ስታወሩ ያገኛችሁን ነገር፣ ወቅታዊ በሆኑ ጉዳዮች ላይ እያነሳ የምትቀልድ ከሆነ ዜ ይሄ በጣም አዋጪ ነው ብዬ አስባለሁ። ሌላው የጅንጀና ዘኔ ደግሞ ሰስፔንስ ማድረግ፣ አንድን ነገር ለማግኘት ሰስፔንስ ማድረግ። ለምሳሌ እህቶቻችን በወንዶች የበለጠ እንድትወደዱ እና የበለጠ በእጃችሁ ለማስገባት ከፈለጋችሁ ራሳችሁ ብዙ አቬሌብል አለማድረግ ነው። ማለት ብቅት ያለሽ እንዲያገኝሽ ታደርጊያለሽ፣ ዜና ውቀሽ ትጠብቂያለሽ፣ እየለፋ እየፈለገ ተጣጥሮ እንዲያገኝሽ ማድረግ ማለት ነው። ወንድ ልጅ ብዙ ጊዜ ሴት ልጅን ለፍቶ ጥሮ ግሮ ሲያገኛት ነው እጅግ በጣም የሚፈልገው። በተፈጥሯችን ሀርድሺፕ ያለበት ልፋት ያለበት ነገር ወንዶች በመውደዳችን ማለት ነው። ስለዚህ ይሄንን ቴክኒክም እህቶቻችን ተጠቀሙበት። ብዙ ራስሽን ማጋለጥና በሚፈልግሽ ጊዜ መገኘት አንዱ የጠበሳ ቴክኒክ አይደለም። መጥበስ ከፈለግ ልክ ትንሽ ነገር ትንሽ አረንጓዴ ያሳይተሽ ዜን ያንን ፈልጎ እንዲያገኝ ማድረጉ ትልቅ አዋጭ መንገድ ነው ብዬ አስባለሁ። ሌላው ለሴት ልጅ እንግዲህ ትልቅ ወንድን ለመጥበስ የምትጠቀምበት መንገድ ፈገግታ ነው። ሴት ልጅ በነገራችን ላይ ፈገግ ስትል ወንድን የመማረክ አቅሟና ወንድን የመሳብ አቅሟ እጅግ በጣም ከፍተኛ ሆኖ አግኝቼዋለሁ። ስለዚህ እህቶቻችን ፈገግ ብትሉ የበለጠ ወንድን የመማረክ እድል ይኖራችኋል። በፈገግታ ውስጥ ጤንነት ይነበባል፣ ደስተኝነት ይነበባል፣ ነገሮችን የማቻቻል ነገር፣ እነዚህን ነገሮች እንመለከታለን ማለት ነው። በተቃራኒው ደግሞ ወንድ ልጅ ለጠበሳ መጠቀም ያለበት ብዬ የማስበው ኮራ ቆፍጠን ያለ ወንድ ልጅ በሴቶች ይወደዳል። ብዙ የማያወራ ማለት ካወራም በጣም ጠብ የምትል ልብ የምትነካና አሪፍ አነጋገር የሚያወራ ነገር ግን ከዛ ውጪ ከእሷ ውጪ ካሉ ሰዎች ጋር ከሴቶች ጋር ብዙ ብሎ ሰፋጣም አያበዛ የሴት ባህሪ የሌለው ወንድ ይዋደዳል። ሴት ማለት ለማሳነስ ፈልጌ ሳይሆን ኮሚኒኬሽን ማለት ተግባቦቱ ከብዙ ሴቶች ጋር የሚያደርግ ወንድ ብዙ በሴቶች አይወደድም። ለመጥበስ ከፈለግ ቆፍጠን ማለት አለብን፣ ኮራ ማለት መቻል አለብን። ስታወራ ቆጠብና የምታወራቸውን ነገሮች ደግሞ ጣፋጭና አስደሳች ማድረግ ለሴቶች ይማርካቸዋል እና ይህ አንዱ የጠበሳ መንገድ ነው። ከዚህ በተጨማሪ ጠበሳ ላይ ደግሞ ትልቁ ነገር የሰውነት ቋንቋ በሰውነታችን የምናደርጋቸው በነገራችን ላይ ተግባቦት ከቃላት ያለፉ በሰውነታችን፣ በፊታችን እንቅስቃሴ፣ በእጃችን፣ በሌሎች የሰውነት ክፍላችን የምናደርጋቸው የተግባቦት መንገዶች ሰዎችን የመማረክ አቅም አላቸው እና 55% ሰዎችን ለመጥበስ የምጠቀመው ከንግግር ይልቅ በሰውነታችን የምናሳያቸው ቋንቋዎች ናቸው ነው። ለምሳሌ ከአረማመድ ጋር፣ ከአነጋገር ጋር፣ ፊታችን ላይ ከሚነበቡ ነገሮች፣ በእጃችን ከምናደርጋቸው እንቅስቃሴዎች እነዚህ ሰዎችን የመማረክ አቅም አላቸው። ሌላው ብዙ ጊዜ እህቶች ያልተረዱትና ወንድን በእጃቸው ለማስገባት አስፈላጊው ነገር ይሄ ከአነጋገር ጋር የተያያዘ ነው እና ሴቶች አይመስላቸውም። ማለት ሲናገሩ ለስለስ ያለ ቋንቋ የተቆለጳጰሰ ያመረ አይነት ቶን ያለው ማለት ምቱ የሚያምር አይነት አነጋገሮች ብዙ ጊዜ ትኩረት አይሰጡትም። እነዚህ አነጋገሮች አርቲፊሻል መሆኑ ማለት ሳይሆን በጣም ወንድ ላይ ግን ኢፌክት እንደሚያሳድሩ ማወቅ መቻል አለበት። ለምሳሌ ሰላም ስትይ የሰላም የምትይበት ቶን ስሜቱ ልስላሴውና ቅላሴው በጣም ይለያያል እና ያንን ነገር ብንመለከተው ለምሳሌ አንዳንድ ልጆቻችን እኮ ሲያወሩ አንዳንዴ ድምጻቸውን የድምጻቸውን ቶን ይሄ ምቱን ወይም ደግሞ ስሜቱን ከፍ እያደረጉት አንዳንዴ ደግሞ ዘቅ እያደረጉት አንዳንዴ ከፍ እያደረጉት አንዳንዴ ዝቅ እያደረጉት ይሄዳሉ ማለት ነው። ከዚህ ጋር በተያያዘ ከድምጽ ጋር በተያያዘ ልክ እንደ እህቶቻችን የድምፁን ሁኔታ የድምፁን ማማር የማስጠበቁ ሁኔታ ባይሆንም እንኳን እህቶቻችን ሲያወሩ ግን ለመማረክ ከፈለገ ለምሳሌ ትክክል አዎ ቀጢ እንደዚህ አይነት ነገሮች በእሷ በምታወራበት በየመሀሉ ማድረጉ የበለጠት እሷ እየተሰማች መሆኑ ቫሊዩ መደረጓን ትመለከታለች ማለት ነው እና ይሄን መጠቀምም አንዱ
እጅግ በጣም አስፈላጊ ነው ለጠበሳ በያስባል። ሌላው ለጠበሳ በጣም አስፈላጊው ነገር በራስ መተማመን ነው። ንግግር በመታረቁበት ጊዜ ከዛ ከመጥቶት ከመታፈቁት ሰው ጋር በራሳችሁ መተማመን ፊታችሁ ላይ ፈገግታ የምንመለከት ከሆነ ስጋት የሌለባችሁ ፍራቻ የሌለባችሁ ነገሮችን በራሳችሁ ላይ ሳይሆን በፈጣሪ ላይ የጣላችሁ መሆናችሁን በማንኛውም ሁኔታ ውስጥ መውጣትና መሄድ የምትችሉ አይነት ሰዎች መሆናችሁን ማመልከት መቻል እጅግ በጣም አስፈላጊ ነው። ሰው በራሱ ሲተማመን የበለጠ በሰዎች የመወደድና የመፈለግ ሁኔታ አለው ብያለሁ። ወንድ ልጅ በራሱ የምትተማመን ሲለ የበለጠ የመጠጋትና የመውደድ አቅም አለው፣ በጣም ይማረካል የሚል ሀሳብ አለ። ሌላው ወንድ ልጅ እንግዲህ የሚፈልገው መነካካት ሊፈልግ ይችላል። ግን ቁጥር አንድ በጠበሳ የምንጠቀምበት ከንክኪ የተያዘ ነገር ነው እና ብትመለከቱ፣ ለምሳሌ አንድ ወንድ ከያናገረች ከሆነ የእጆችሽን ጡንቻዎች ወይም እጅሽን የሚነካካ ከሆነ የሚይዝሽ ከሆነ መንገድ ላይ የምትሄዱ ከሆነ ዝም ብሎ ሲምፕል እጅሽን ቢይዝሽ ትክሻክሽ አካባቢ ነካ ነካ ቢያደርግ እንደዚህ አይነት ነገሮች ምንድን ነው የበለጠ የመቀራረብ አይነት ስሜት አብሮ የመቆየት አይነት ስሜት ሊያሳድሩ ይችላሉ። እኛ ብዙ ጊዜ እነዛን ነገሮች አንረዳቸውም ማለት ነው። ነገር ግን በጣም ከፍተኛ የሆነ ኢፌክት ሰው ላይ እንደሚያሳድሩ መረዳት መቻል አለብን የሚል ሀሳብ አለን። ከዚህ በተጨማሪ በሆነ ኦኬሽን ላይ ለምሳሌ ቤተክርስቲያን አብራችሁ ሄዳችሁ ከሆነ ዜና አብራችሁ ብትዘምሩ፣ በአንዳንድ ቤተክርስቲያን ውስጥ ደግሞ እጅ ለእጅ መያያዝ ሊሆን ይችላል። አንዳንድ ቦታ ላይ ደግሞ ዘመናዊ ቦታ ዳንስ አካባቢ አብራችሁ ብትጨፍሩ ብትያያዙ፣ እነዚህ የመሳሰሉ ነገሮች ፍቅርን የመጨመር አቅም አላቸው ብዬ አስባለሁ። ሌላ ጌሞችን ለምሳሌ ጌሞችን መጫወት ማለት እንደዚህ እጅ ለእጅ ተያይዛችሁ ማናሸነፈ ምናምን የሚለው ነገር ብዙ አይነት እንግዲህ ልፊያዎች ምናምን ሰዎች የበለጠ እንዲፋቀሩና እንዲዋደዱ በቀላሉ ለጠበሳ የምንጠቀምበት መንገድ ነው ብዬ አስባለሁ። እና እነዚህን ነገሮች መጠቀም ቀላል ያደርገዋል ነገሮች ማለት ነው። ስለዚህ የምንፈልገውን ሰው በገገማ ይውደደን ያፍቅረን ሳይሆን እነዚህን ቴክኒኮች ተጠቅመን ሰውም ስለኛ እንዲያስበን ማድረግና መጠቀም ብልሃት ነው ብዬ አስባለሁ። ሁሉም ነገር በቀላሉ የሚገኝ ነገር የለም። ስለዚህ ብዙ ለፍተህ ተሰቃይተህ ራስን ሱስ ውስጥ ከተህ አስጨነቀ ሴት ይልን ከምታገኝ እነዚህን ቴክኒኮች መጠቀም እጅግ በጣም አስፈላጊ ነው። ጠቢቡ ሰለሞን የኢትዮጵያዊትን ንግስት ኤሌንን እንግዲህ ለማግኘት ሲፈልግ በጥበብ ነው የተጠቀመው እንጂ ፊዚካሊ ዝም ብሎ ስለጠየቃት አይደለም። እንግዲህ የመጀመሪያው ቀዳማዊ ምኒልክ የተወለደው ማለት ነው። ስለዚህ ሴት ልጅ ለማግኘት ጥበብ መጠቀም ነው እንጂ ሌላ ኤክስትራ የሆኑ ከገንዘብ ጋር የተያያዙ ነገሮችን፣ ሀብትን፣ ንብረትን፣ ስልጣንና የተለያዩ ነገሮች መጠቀም ሴት ልጅ አትወድም፣ በታምር አይወዱም። ውስጣቸው ያለው እውነት ይሄ ነው። ሴት ልጆችም ደግሞ ይሄን ነገር ስትጠቀሙ ጥበብ የበለጠ እናንተ ጥበበኛ እንደሆናችሁ ይታወቃል። ጥበብ ብትጠቀሙ ደግሞ ወንድ ልጅን ልብ የመያዝ አይምሮ በደንብ አድርጎ የመያዝ አቅም ይኖራቸዋል የሚል ሀሳብ አለ። እስቲ እናንተ ከዚህ ፊት የነበራችሁን አሁን ያለው ፍቅረኛችሁ ይችላል፣ ከዚህ ፊት ወይም ደግሞ አብራችሁ ቤታችሁ የተለያየ ሰዎች ለመጥበስ የተጠቀማችሁበት መንገድ ምንድን ነው? ምንም የሚያሳፈር ነገር የለም። መነጋገር እንችላለን። ይሄ ራሱ አንድ ጥበብ ነው። ስለዚህ ሁላችንም በዚህ ዓለም ላይ እስካለ ፍቅር ያስፈልገኛል፣ ሪሌሽንሺፕ ውስጥ መግባታችን አይቀርም። ስለዚህ ምን ትላላችሁ የሚለው ከአስተሳሰብ ጋር ወይም ከሳይኮሎጂ ጋር የሚያያዙ ነገሮች ከስር ሀሳብ እናስተያየታችሁ ለግሱ። እንደለመዳችሁ ደግሞ ከስር ሌሎች እህቶቻችንንም በሀሳቦቻችሁ እርዱ። ይሄን ይመስላል እንግዲህ ሙዳይ መረጃ የሚባል ሌላ ቻናል ከፍተናል። እዛ ውስጥ አላሪፍ ነገር፣ አስደናቂ አስገራሚ ነገሮች፣ ማወቅ ያለባችሁን አንዳንድ ኢንፎርሜሽኖች እናደርሳችኋለን። እንግዲህ በዛ ውስጥ የተለያዩ የሙዳይ ውስጥ መረጃዎች አሉ። እሱ እንደምትመለከቱ ቻናሉንም ሰብስክራይብ እንደምታደርጉት በዚሁ አጋጣሚ ለመንገር እና በትህትና ለመጠየቅ ነው። ስላዳመጣችሁ እናመሰግናለን። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለእህት ወንድሞች ይላለሁ። ቴንክ ዩ።